ሰላም ተነስተልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች ለሰዓቱ የተመረጡ አዳዲስ መረጃዎችን ይዘንላችሁ ቅርበናል ከመረጃዎቻችን መካከልም ጠቅላይ ሚኒስትር አብይ አህመድ በአንዳንድ አካባቢዎች ያለው የጸጣ ችግር ወደፊት ይቀጥላል ሲሉ መናገራቸው የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሃመርና በኢትዮጵያ የአሜሪካ አምባሳደር ማሲንጋ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር ውይይት ማድረጋቸው በፋኖ ወዳጆ የሚመራው የምስራቅ ፋኖ ተልእኮ የተቀበለ አንድ ቡድን ትናንት ሌሊቱን በተካሄደው ውጊያ ከ1100 በላይ እስረኞችን እንዳስለቀቀ ምስማቱ በኦሮሚያ ክልል አስላ ከተማ የሚገኘው የአህያ ማረጃ ቄራ የአህያ ምርቶች በሙሉ ለቻይና ገበያ የሚቀርቡ እንጂ አገር ውስጥ የሚቀር ምርት የለም ሲል መግለጹን ና ሌሎችን በዝርዝር የምንመለከታቸውን ጉዳዮች አካተናል አብራችን ቆዩ ክብራትና ክብራን የኢትዮ ታይምስ ቤተሰቦች መሰልና አዳዲስ መረጃዎችን በምንለቅበት ጊዜ በቶሎንዲደርሰው ሰብስክራይብ ማድረግ ና የደውል ምልክቷን ምጫን አትዘንጉ ፋኑ ቦልዲያ ከትማ በሚገኘው ትልቁ ማረሚያቤ ትናንት ሌሌልት ሰዓት ተኩል እስከ 9 ሰዓት በነበረ የተኩስል ውጥ ከ120 በላይ ፋኑ ናችሁ ፋኑን ትደግፋላችሁ ተብሎ የታሰሩ የሰሜን ሁሎ ወጣት እስረኞችን ከእስር ማስመለጡ ተሰምቷል በፋኑ ምሬ ወዳጆ በሚመራው የምስራቅ አማራ ፋኑ ተልእኮ የተቀበለ አንድ ቡድን ትናንት ሌሌልቱን በተካሄደ ውጊያ ከአ20 በላይ እስረኞችን አስለቅቋል እስረኞቹ ፋኑን ትደግፋላችሁ ተብለው የታሰሩ ወጣቶች እንደነበሩም የአካባቢው ምንጮች ገልጸዋል ታስሮ ከነበሩት መካከል ቆጥረ ጫን በሚል ቅጽር ስም የሚታወቀው ፋኖ አሸናፊ መለቀቁንም የተገኘው መረጃ ያመለክታል በሌላ ምስራቅ አማራ የግንባሩ ውጊያ የተሳተፈ ካለው የመከላከያ ጦር 58ኛ ክፍለ ጦር መካከል 50 የሚሆኑት በፈቃደኝነት አውጃኑ የፋኖ ብርጌድን ከነትጥቃቸው ፋኖን ተከላክለዋል ከእነዚሁ መካከል የኃይል አዛዦችንና በጦር ውስጥ በህክምና ስራ ላይ የነበሩም እንደሚገኙበት ተገልጿል የሱዳን ወታደራዊ መሪ ጄኔራል አብዱል ፈታል ቡርሃን ትናንት የካቢኔ የግዛቶች አስተዳዳሪዎች ሹምሽር አድርገዋል ቡርሃን ከስልጣን ካባረሯቸው ሚኒስትሮች መካከልም የአገር ውስጥ ጉዳይ ሚኒስትሩ ይገኙበታል። ቡርሃን የኢትዮጵያ ዋሳኝ የሆነችው የከሰላ ምዕራብ ኮርዶፋን ና ደቡብ ዳርፉር ግዛቶችን እንዲሁም በቅርቡ በፈጥኖ ድራሹ ኃይል ቁጥጥር ስር የገቡትን የመካከለኛው ዳርፉር ና ደቡብ ዳርፉር ግዛቶችን ጨምሮ የበርካታ ግዛቶች አስተዳዳሪዎች ከስልጣን አባረዋል የግዛቶቹ አስተዳዳሪዎች ከስልጣናቸው የተባረሩት ጦርነቱ አመራር ጋር በተያያዘም እንደሆነ ተገምቷል አዳማ ከተማ የጸጥታ አካላትን ልብስ በመልበስ ለፍተሻ ያሉ ተሽከርካሪዎችን በማስቆም ሲዘርፉ የነበሩ ዘጠኝ ግለሰቦች በእስራት ተቀጥተዋል በአዳማ ከተማ መስተዳድር አባገዳ ክፍለ ከተማ በቡድን በመደራጀት አንጸባራቂ የጸጥታ አካላትን ልብስ በመልበስ ዝርፊያ የፈጸሙ ግለሰቦች በእስራት ተቀጥተዋል በጦር መሳሪያ በመታገዝ ጭምር የውን ወንጀል የፈጸሙት ዘጠኝ ግለሰቦች በእስራትና በገንዘብ እንዲቀጡ የተወሰነባቸው መሆኑን የአዳማ ከተማ ፖሊስ መምሪያ የኮሚኒኬሽን ጽፈት ቤት ገልጿል የአዳማ ከተማ ፖሊስ መምሪያ የኮሚኒኬሽን ጽፈት ቤት ኃላፊ ምክትል ኢንስፔክተር ወርቅነሽ ገልሚቻ እንደተናገሩት አንደኛ ተከሳሽ በቀልያሚ ሁለተኛ ተከሳሽ ወርቁ ጌሻ ሶስተኛ ተከሳሽ ኦላ ናዮብ አራተኛ ተከሳሽ አወቀ ደረሰ ይባላሉ በተጨማሪም አምስተኛ ተከሳሽ ለሙ ቢሲ ስድስተኛ ተከሳሽ አሸና ታደሰ ሰባተኛ ተከሳሽ ዘካሪያስ ቃሲም ስምንተኛ ተከሳሽ አብዱልከሪም ፍዓድ የተባሉና ለጊዜው ዘጠነኛ ተ ተንቀሳቃሽ በቁጥጥር ስር ያሉ አለም መሆኑን ገልጸዋል የጸጥታ አካላትን አንጸባራቂ ልብስ በመልበስ እንዲሁም የጦር መሳሪያ ሽግጦችን በመታጠቅ በአዳማ ከተማ አባገዳ ክፍለ ከተማ ደጋጋ ወረዳ ልዩ ቦታው 40 ሜትር አስፓልት የተባለው ቦታ አሽከርካሪዎችን ለፍተሻ በማስመሰል በማስቆም የዘረፋ ተግባር ሲፈጽሙ እንደነበረ በማስረጃ መረጋገጡን ገልጸዋል እነዚሁ ዘጠኝ ግለሰቦች አሽከርካሪዎችን በማስቆም ሁለት ሞባይሎች ላፕቶፖች ሽቶ የተለያዩ የአንገትና የጣት የወርቅ ጌጦች ግምታዊ ዋጋቸው 10 ኪሎ ግራም ተኩል የሚያወጣ እንዲሁም የተለያዩ ሻንጣ ሙሉ ልብሶችና ጫማዎችን ዘርፈዋል በተጨማሪም 3850 ብር ጥሬ ገንዘብ በአጠቃላይ 274000 ብር የሚያወጣ ንብረት ከተሽከርካሪዎች ላይ የዘረፉ መሆኑ ተመልክቷል ሐምሌ 14 ቀን 2015 ዓ.ም ተመሳሳይ የወንጀል ድርጊት ከአንድ ተሽከርካሪ ላይ ግምታዊ ዋጋው 11800 ብር የሚያወጣ ንብረቶችን ዘርፎ ሊሰወሩ ሲሉ በፀጥታ አካላት በቁጥጥር ስር ውለዋል የምርመራ መዝገባቸው ከተጣራ በኋላ በፖሊስና በአቃቢግ ክስ የተመሰረተ ሲሆን አቃቢ በተገቢ ሁኔታ ክሱን በማደራጀት ለአዳማ ከተማ አስተዳደር ከፍተኛ ፍርድ ቤት እየላከ መሆኑም ተነግሯል የተላከውን የክስ መዝገብ ሲመለከት የነበረው የአዳማ ከተማ አስተዳደር ከፍተኛ ፍርድ ቤት ዳር አራት ቀን 2016 ዓ ም በዋሎ ችሎት አንደኛ ተከሳሽ በ18 ዓመት ስርዓትና በ10 ሺህ ብር መቀጮ ሲቀጣ ሌሎች ተከሳሾች ደግሞ እያንዳንዳቸው በ16 ዓመት ከ6 ወር እስራት እንዲቀጡና ዘጠነኛው ተከሳሽ ለጊዜው በቁጥጥር ስር ባልመዋሉ ውሳኔው ሲገኝ እንደሚተላለፍ ምክትል ኢንስፔክተር ወርቅነሽ ገልሚቻ ጨምረው ተናግረዋል አደጋ ለመከላከል ተብለው የተቀመጡ የፍጥነት መቀነሻዎች ወይም ስፒድ ብሬከሮች ምልክት ስለሌላቸው ራሳቸው የአደጋ መንስኤ እየሆኑ ነው ሲሉ ነዋሪዎቹ ገልጸዋል ችግሩ ጎልቶ የሚታይበትን ዋና መንገድ የሰራዊ ፌዴራል መንግስት ነው የፍጥነት መቀነሻዎችን ቅድመ ማስጠንቀቂያ ምልክትም ሆነ ከርቀት እንዲታዩ የሚረዳ ቀለም የመቀባት ሀላፊነት አለበት ሲሉ የሐዋሳ ከተማ መንገድ ትራንስፖርትና መንገድ ልማት መምሪያ ገልጸዋል በሐዋሳ ከተማ ያሉ የፍጥነት መቀነሻዎች ወይም ስፒድ ብሬከሮች የአደጋ መንስኤዎች ሆኖብናል ሲሉ የሐዋሳ ከተማ ነዋሪዎች ቅሬታቸውን ገልጸዋል በከተማው የተለያዩ መንገዶች በተለይም ከተማውን አልፎ በሚሄደው አውራ ጎዳና ላይ የተሽከርካሪዎችን ፍጥነት ለመቀነስ በርካታ የፍጥነት መቀነሻዎች እንዳሉም ይታወቃል ይሁንና እነዚህ መቀነሻዎች ከፍተኛ መጠን ያላቸው ከመሆኑ በተጨማሪ ለአካባቢው አዲስ ለሆኑ አሽከርካሪዎች ምልክት አለመቀመጥና የተለየ ቀለም አለመቀባታቸውን ተከትሎ ከፍተኛ አደጋ እየፈጠሩ ነው ሲሉ አስተያየታቸውን የከተማዋ ነዋሪዎች ገልጸዋል የሐዋሳ ከተማ መንገድ ትራንስፖርትና መንገድ ማት ምክትል የመምሪያ ኃላፊ አቶ አበራ አዲላ በበኩላቸው ቅሬታውን ቀድመው እንደሚያውቁት ገልጸዋል ችግሩ ጎልቶ የሚታይበትን ዋና መንገድ የሰራዊ ፌዴራል መንግስት መሆኑን በመግለጽ ለተሰሩ የፍጥነት መቀነሻዎች ቅድመ ማስጠንቀቂያ ምልክትም ሆነ ከርቀት እንዲታየው የሚረዳ የቀለም መቀባት ኃላፊነት ያለበት ራሱ የፌዴራል መንገዶች ባለስልጣን መሆኑን ያነሳሉ አቶ አበራ አሁን ለችግሩን ለመቅረፍ በቅርቡ ከፌዴራል መንገዶች ባለስልጣን ጋር ውይይት ለማድረግ መታቀዱን ገልጸው ምናልባትም ሀላፊነቱን የከተማው መንገድ ትራንስፖርት መቀበል ከቻለ ማስተካከያዎችን በቅርቡ ሊያደርግ እንደሚችል ጠቁመዋል የጸጥታ ችግሩ ይቀጥላል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ የኢትዮጵያ አየር መንገድ ለህዝብ የተወሰነ ድርሻውም እንደሚሸጥ ገልጸዋል ጠቅላይ ሚኒስትር አብይ አህመድ በአንዳንድ አካባቢዎች ያሉ የጸጥታ ችግር ወደፊትም ይቀጥላል ሲሉ ተናግረዋል ጠቅላይ ሚኒስትሩ ይህን የተናገሩት በማዕድና ቴክኖሎጂ ኤክስፖ ተገኝተው ባስተላለፉት መልእክት ነው አብይ ይህን ያሉት የጸጥታ ችግርና ልማትን በተመለከተ በሰጡት ገለጻ ነው ጠቅላይ ሚኒስትሩ አንዳንድ ቦታ የጸጥታ ችግር ስላጋጠመ ባሰብ ነው ልክ ልማቱ እየተፋጠን አይደለም ለሚለው ይሄ ወደፊትም ይቀጥላል ሲሉ ማብራሪያቸውን ይጀምራሉ ምንም ቻሌንጅ ፍሪ ከፈተና የጸዳ የሚባል የመልሚያ መንገድ የለም ቱሪዝምም ይሰቃያል ኢንዱስትሪም ይሰቃያል የሚሉት አብ ሁሉም ችግር ካልገጠመው ሰርቪሱም ወይም አገልግሎቱም ቢሆን ይቸግራል ሲሉ ተናግረዋል ለዚህ ምክንያታቸውን ሲያስረዱ ቢሮክራቱ ኮራፕት ወይም መዋቅሩ በሙስና የተዘፈቀ ስለሆነ በትክክል ስራውን ስለማይስራ ይቸግራል ብለዋል በአንጻሩ ላስቀምጡት ምክንያት መፍትሄ ያሉትን ሲያስቀምጡ በሁሉም መስክ እየተጋፈጥን እየታገልን ነው ብልጽግናችንን የምና የሚያረጋግጠው ሰላም ሲመጣ ማይኒንግ ወይም ማዕድን የምናስብ ከሆነ ሰላም ሲመጣ ቱሪዝም የምናስብ ከሆነ ሰላም ሲመጣ እርሻ የምናስብ ከሆነ እጃችንን ጠቅለን ተቀመጥን ልናልቅ እንችላለን ሲሉም አስጠንቅቀዋል አትርሱ መቶ ሀ ሚሊዮን ህዝብ ነው ያለ የሚሉት ሀቢ በሁሉም መስክን መትካት የሚገጥሙንም ፈተናዎች ልመሻገር መጣር እንጂ እጃችንን አጣጥፍን በመቀመጥ የሚሳካ ነገር የለም ሲሉም ተናግረዋል በዚሁ ንግግራቸው ሌላኛው ያነሱት ጉዳይ የግለሰቦች የትናጥል መዋልን ወይም ማፍሰስ ወይም ኢንቨስትመንትን ይመለከታል ጠቅላይ ሚኒስትሩ መንግስታቸው ስቶክ ማርኬት እየጀመረ መሆኑን ጠቅሰው በተለያዩ ክፍላት ዓለም የሚገኙ ወጣቶች በዚህ ላይ ቢሳተፉ እነርሱ የሚጠቀሙበት የፋይናንስ እጥረቱም የሚቀረፍበት ይሆናል ሲሉ ተደምጠዋል በእርሳቸው የሚመራውን መንግስት ብልጥ ሲሉ ያሞካሹ አብይ ኢትዮ ቴሌኮምን በቅርቡ እስከ 10 በመቶ ግድማ ለህዝብ ይሸጣል ከዚያ አየር መንገድ እያለ ይቀጥላል ሲሉ መንግስታቸው የያዘውን እቅድ አብራርተዋል አትታዘዘኝም በሚል አሳድጋለሁ ብላይ የወሰደቻትን ልጅ በመደብደብ ጉዳት ያደረሰች ተጠርጣሪ በቁጥጥር ስር ውላለች በደቡብ ኢትዮጵያ ክልል በኦሪዞን ጂንካ ከተማ አሳድጋታለሁ በሚል ከቤተሰቦቿ የተቀበለቻትን የ13 ዓመት ልጅ በተደጋጋሚ በመደብደብና በማሰቃየት ከባድ የአካል ጉዳት ያደረሰች ግለሰብ በቁጥጥር ስር መዋሏ ተነግሯል ተጠርጣሪዋ ወይዘሮ ታደለች ሳይ የተባለች ከወላይታዞን ተስፋንሽ ቡሳን አሳድጋለሁና አስተምራለሁ በማለት ከቤተሰቦቿ ከተቀበለቻት በኋላ ከራሷ ልጆች ጋር ትኖረ የነበር ሲሆን ነገር ግን ተጠርጣሪዋ ግለሰብ ታዳጊዋን አትታዘኝም እንዲሁም ትሰርቃለች በሚል ግፍና ጭካኔ በተሞላበት መልኩ ልጅቷን በተደጋጋሚ በመደብደብ ና በመግረፍ በህፃኗ አካል ላይ ከባድ ጉዳት እያደረሰችባት መቆይቷ ተገልጿል በዚህም መሰረት ከአካባቢ ነዋሪዎች ለፖሊስ በተደረገ ቆም አማካኝነት ተጠርጣሪ ግለሰባው በቁጥጥር ስር ውላ ስትጠየቅ ድርጊቱን መፈጸመዋልና ያቀረበችው ምክንያት አትታዘዘኝም እንዲሁም የተቀመጠ ቃት ሰርቃለች ስትል ቃሏን እንደሰጠች ተገልጿል ፖሊስ በተጠርጣሪዋ ላይ ምርመራ ሲያጠናቅቅ ወደ አቃቢግ በመላክ በቀጣይ ክስ እንደሚመሰረትም ነው የተጠቆመው በኦሮሚያ ኢንተርናሽናል ባንክ በወጋገን ባንክ ላይ ዘረፋ የፈጸሙ ሁለት የጥበቃ አስራተኞች ሰባት ግብረ አበሮቻቸው በእስራት ተከተዋል የአዲስ አበባ ፖሊስ እንደገለጸው አለሙ ሰፋ የተባለው ተከሳሽ በቦሌ ክፍለ ከተማ ወረዳ ሰባት ጃክሮስ አደባባይ አካባቢ በሚገኘው የኦሮሚያ ኢንተርናሽናል ባንክ በክልቻ ቅርንጫፍ ውስጥ በጥበቃ ስራ ተቀጥሮ እያገለገለ ነበር ተከሳሹ መስከረም አንድ ቀን 2014 ዓም የምሽት ተረኛ የሆነው የስራ ባልደረባውን ዛሬ እኔ ልሸፍንልህ አንተ ወደ ቤት ሂድ ብሎ እንዲሄድ ካደረግ በኋላ ይርጋል አድማሱ ከተባለው ግብራብሩ ጋር በመሆን በፌሮ ብረት ካዝና በመስበር 2414 የአሜሪካ ዶላር ዶላርና ከ2280000 2 ሚሊዮን በላይ ብር ዘርፈው በመውሰድ ተሰውረው ወይቷል በሌላ በኩል ገበዮ ምስጋና የተባለ የወጋግን ባንክ የረር ቅርንጫፍ የጥበቃ ስራተኛ በኦሮሚያ ኢንተርናሽናል ባንክ ውስጥ በተፈጸመ ወንጀል ተሳትፎ ከነበረው ይርጋልም አድማሱና ከሌሎች አራት ግለሰቦች ጋር በመተባበር ሐምሌ 3 ቀን 2014 ዓ.ም ከጠዋቱ ሰዓቱ ሰዓት ገደማ የዘርፋ ወንጀል ፈጽመዋል ተከሳሾቹ በእለቱ በባንኩ የጥበቃ ስራ ላይ የነበሩ ታሪኩ መንገሻ የተባለውን ግለሰብ እጅና እግሩን በማሰር የውን ወንጀል ከፈጸሙበት በኋላ 419 ሺህ ብር ዘርፈው ወስደዋል ፖሊስ የወንጀሉ መፈጸም ሪፖርት ከደረሰው በኋላ መረጃዎችን በማሰባሰብና ያልተቋረጠ ክትትል በማድረግ በተለያየ ደረጃ ተጠያቂነት ያለባቸውን በአጠቃላይ ዘጠኝ ግለሰቦችን ከአዲስ አበባ ከተማ ውጪ ጭምር በቁጥጥር ስር በመዋል ክስ እንዲመሰረትባቸው አድርጓል ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት በወሌ ምድብ አራተኛ ወንጀል ችሎት ተከሳሽ ይርጋልም አድማሱ በሁለቱም ባንኮች ላይ በተፈጸሙ ወንጀሎች በመሳተፉ በ14 ዓመት ከሶስት ወር እስራት እንዲቀጣ ሲወስን ገበየው ምስጋናው በስምንት ዓመት ኢዮብ ተመስገን አለም አሰፋ ና ማርያም መለሰ እያንዳንዳቸው በሰባት ዓመት ጽኑ ስራት እንዲቀጡ ውሳኔ አስተላልፏል እንዲሁም ተሾ በአራት ዓመት አቤል ንጉሴ በአንድ ዓመት እስራትና በአንድ ሽብር የገንዘብ መቀጮ እንዲቀጡ ፍርድ ቤቱ የወሰነ ሲሆን በመሸሸ ጎንጀል ክስ የተመሰረተባቸውና ለጊዜው ያልተያዙት ጥላሁን ወልድና ጌታውን ተፈራ የተባሉ ተከሳሾች በሌሉበት እያንዳንዳቸው በአንድ አመት ከስድስት ወር እስራትና በሁለት ሺህ ብር የገንዘብ መቀጮ እንዲቀጡ ውሳኔ ተላልፎባቸዋል ሁለቱ የባንኮቹ የጥበቃ ሰራተኞች ሲቀጠሩ በቂ ዋስትናና ሰነድ ያልነበራቸው መሆኑ የምርመራና የክትትል ስራውን አስቸጋሪ አድርጎት እንደቆየ የጠቀሰው የአዲስ አበባ ፖሊስ የመንግስትም ሆነ የግል ተቋማት የጥበቃ ስራተኞችን ሲቀጥሩ አስፈላጊውን ጥንቃቄ በማድረግ ሊሆን እንደሚገባም አሳስቧል በኦሮሚያ ክልል አስላ ከተማ የሚገኘው የአህያ ማረጃ ቄራ የአህያ ምርቶች በሙሉ ለቻይና ገበያ የሚቀርብ እንጂ አገር ውስጥ የሚቀር ምርት የለም ሲል ገልጿል ሮግቻንድ የተባለው የአህያ ማረጃ ቂራ አስተባባሪ የሆኑት ቺቺ አማን ቄራው በቀን ከ50 እስከ አህዮችን እያረደ ቆዳቸውን ስጋቸውንና አጥንታቸውን ወደ ቻይና እንደሚልክም ተናግረዋል ድርጅቱ እንደሚለው ከአህዮች እርድ የሚገኙት ሁሉም ምርቶች አጥንታቸውን እንኳን ሳይቀር ተፈጭቶ ወደ ውጭ እዚህ የሚቀር ምንም ነገር የለም በማለት ለአገር ውስጥ ገበያ የሚቀር ነገር እንደሌለ አመልክቷል በቅርቡ የአህያ ስጋ ምርት ከበሬ ስጋ ጋር ተመሳስሎ በሊኳንዳ ቤቶች ለገበያ እየቀረበ ነው የሚል መረጃ በስፋት ተሰራጅቶ ነበር ለዚህ ደግሞ ቁጥር አንድ ምክንያቱ የቻይና ባህላዊ መዳሃሪቶችን ለመስራት የሚረዳው ኢጆኦኦ የተባለ ንጥረ ነገር በአህዮች ውስጥ ስለሚገኝ እንደሆነም ይህ ቄራ ባለፉት ሶስት ዓመታት የአህያ ቆዳ ስጋና ጥንት ወደ ቻይና ሲልክ መቆየቱን የሚገልጹት አስተባባሪው በአመት ከአንድ ሚሊዮን የአሜሪካ ዶላር በላይ ገቢ እያስገኝ ነው ይላሉ ይህም በኦሮሚያ ክልል አሰላ ከተማ ውስጥ የሚገኘው ቄራ ከዚህ ቀደም ወደ ስራ መግባቱን ተከትሎ ተቃውሞዎች ተሰምተው ስራው እንዲቋረጥ ተደርጎ ነበር በርካቶች በባህላዊና ሃይማኖታዊ ምክንያቶች የአህዮች መታረድን በመቃወም ድምጽ ሲያሰሙ ቆይተዋል ከዚህ በተጨማሪም አህዮች ለገጠሩ ማህበረሰብ በተለይ ለሴቶች የሚሰጡትን ግልጋሉት እንዲሁም ሰብአዊነቱን ከግምት በማስገባት የአህያ እርድን የሚቃወሙ በርካቶች እንደሆኑ ተገልጿል አማራ ክልል ሰሜን ሸዋ ዞን ሸዋሮቤት ከተማ አስተዳደር በዛሬ ሁለት ከ9 ሰዓት ተኩል ጀምሮ ውጥረት መኖሩን ነዋሪዎቹ ተናግረዋል የፋኑ አባላት ከተማ ውስጥ ተብሎ ውጊያ ሊቀሰቀስ ይችላል በሚል የመንግስት ተቋማትም ተዘግተው ውለዋል የተወሰኑ ስቆችም እንደተዘጉ ተገልጿል የሰውና የባጃጅ እንቅስቃሴ በተወሰነ መልኩም ተስተጓግሏል ድባቡ ደስ እንደማይልና አልፎ አልፎ ጫሬ በሚባል አካባቢ የተኩስ ድምፅ እንደሚሰማም ተገልጿል የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይካ በኢትዮጵያ የአሜሪካ አምባሳደር ማሲንጋ ከኢትዮጵያ ሰብአዊ መቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር ውይይት ለማድረግ ተገናኝተዋል በተለይ በኦሮሚያ በአማራ ክልል ባሉ ግጭቶች ላይ በማተኩር በሰብአዊ መብቶች አያያዝ ላይ እየተወያዩ መሆኑ ተሰምቷል በተጨማሪም የሽግግር ፍትህና ተአማኒ እንዲሆን ሁሉን አቀፍ ብሔራዊ ውይይት ላይ አስፈላጊነት ላይ እንደተወያዩም ተሰምቷል